ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች፣ ይህ ሳምንታዊው አዲስ መንገድ የተሰኘው ዝግጅታችን ነው። በዛሬው የአዲስ መንገድ ዝግጅታችን ከአቶ ገብሩ ገብረማርያም ጋር በወቅታዊ የሀገራችን ሁኔታዎች ላይ እንወያያለን። አቶ ገብሩ ገብረማርያም ሁለተኛ ጊዜያቸው ነው ፕራይም ሚዲያ ሲመጡ፣ ሁለተኛ ጊዜው ነው። ከአሁን በፊት በኦሮምኛ ነበረ ስናደርግ የነበረው። እንግዲህ መልቲሊንጓል ይባላል፣ ሁለት ቋንቋ እና ከዛ በላይ መጠቀም ትልቁ ጥቅሙ ይሄን ነው። ሀሳብን በሁለት የተለያየ ቋንቋ በሶስትም ለህዝብ ማድረስ ይቻላል። እና ድጋሚ ጥሬን ተከብረው ስቱዲዮችን ድረስ ስለመጡ በጣም አመሰግናለሁ። እኔም በድጋሚ በአማርኛ ቋንቋም ለመላው የኢትዮጵያ ህዝብ መልእክቴ እንዲደርስ ስለጋብዛችሁኝ በጣም አመሰግናለሁ። ከጠቅላይ ሚኒስትሩ ሰሞንኛ ሁኔታ እንነሳ እስኪ። በሚዲያ አልታዩም፣ ነው ብዙዎች ብዙ ነገር ሲሉ ነበረ፣ በክፉም በደግም። አንዳንዱ ለሀገሩ ለመንግስቱ እንዲሁም ለጠቅላይ ሚኒስትሩ ካለው ፍቅርና መልካም ምኞት የተነሳ ብዙ ሲጠይቅ ነበረ። ሌሎች ደግሞ በባህልም በህግም በታሪክም በሃይማኖትም ሰምተን የማናውቀው ነገር ነበር። እዚህ ሀገር ሞቷል፣ እንደዚህ ሆኗል፣ ብዙ ነገር ሲባል ነበረና እንዴት ታዘቡት? እንደተለመደው እዚህ ሀገር አሉና የቅጥፈት ወሬዎች ህብረተሰቡን የሚያምሱ የሚያተራምሱ ናቸው። ይሄም ከዚህ የተለየ አይደለም። ሌላ ጊዜ ጠቅላይ ሚኒስትሩ ከሚዲያ አይለይም፣ ሁሌ በሚዲያ መታየት ነው፣ እንዲማረግ ነው እየተባለ ሲወራ ነበር። አሁን ደግሞ ጠፉ ሲባል ደግሞ እንዳነሳው ለበጎም ለምን ጠፉ የሚል አለ። ለምኞቱም የሚመኘውን ደግሞ የሰይጣን ምኞቱንም የሚገልጽ አለ። ስለዚህ እንግዲህ ፓራዶክሱ ይሄ ነው። ያም ሆነ ይህ አንድ መሪ መቼ ምን እንደሚሰራ የራሱ ፕሮግራም ነው። ሌላ ህዝብ እያንዳንዱ ተነስቶ እንዲህ ስራ እንዲሁን እንዲህ በዚህ ጊዜ ሚዲያ ላይ ና በዚህ ጊዜ ደግሞ ወደ ሌላ ጋር እንዲሄድ ብሎ የሚመራ አይመስለኝም። የራሱ ፕሮግራም አለው። ምን ሲሰራ እንደቆየ ለምን ሚዲያ ላይ እንዳልታየ ራሱና ሌሎች በሱ አካባቢ ያሉ ሰዎች የሚያውቁት ይመስለኛል። ወይ እንግዲህ አንዳንድ ጊዜ ምኞታችን በመጥፎም ሰይጣናዊም በሆነ መንገድ በመልካምም የእግዚአብሔር መንገድ የተከተለና ሰብአዊነት ያለው ፍላጎት ሊኖር ይችላል። ስለዚህ ይህንን ማስተናገድ ነው ሁሉንም እንዳመጣጡ። ስለዚህ ጠቅላይ ሚኒስትሩም ግዴታ የለበትም ይሄን ለመመለስ። በጣም የበዛ እና እንደው የከፋ ነገር ነው ስንሰማ የነበረው። እንግዲህ ኢትዮጵያ እቺ ሀገር ብዙ ሰው ከሚኮራበት አይነት ነገር ምንድን ነው? ህዝቡ በአንድም ሆነ በሌላ መንገድ እምነት አለው። ሙስሊም ነው፣ ክርስቲያን ነው፣ ወይም ደግሞ ባህላዊ እምነት አለው፣ በፈጣሪ ያምናል። እምነት ያላቸው ሰዎች የሚያሳዩት ባህሪ አለ። ጨዋ ህዝብ ነን ይባላል ነውም። በዛ ላይ ሌላ ብዙ ጥሩ እሴቶች እንዳሉ ነው የምናውቀው። ነገር ግን በጣም ጭካኔ የተሞላበት አድራጎቶችንም ስናይ ነበረ። አሁን በጣም ጭካኔ፣ ጥላቻ፣ መረን የለቀቀ ጥላቻ፣ በተለይ ያውቃሉ ተማሩ ወይም ደግሞ ሚዲያ ይጠቀማሉ ምናምን በሚባሉ ሰዎች የሚታይበት ሁሉ ከምን የመነጨ ነው? አቶ ገብሩ እርስዎ ብዙ ልምድ አሉት፣ እንግዲህ አይተዋል። የተለያየ መንግስት ውስጥ አገልግለዋል፣ በፓርላማ ውስጥ አገልግለዋል፣ ፖለቲካ ስራዎችን ሰርተዋል፣ ሰብአዊ ስራዎችን ሰርተዋል፣ ከህብረተሰቡ ጋር በእድሜው ብዙ ተገናኝተዋል። እና ከየት የመጣ ነው ይሄ ዛሬ ላይ የደረስንበት ሁኔታ? ይሄ ነው በጣም የሚያሳፍረውና የሚያሳዝነው። ይሄ በፍጹም በፍጹም በኢትዮጵያ ህብረተሰብ ውስጥ ያልነበረ ታይቶ የማያውቅ ዘመናዊነት አትለው ነገር እጅግ በጣም አሳፋሪና አሳዛኝ ነገሮችን ሳይ እኔ ልቤ ይሰበራል። በእውነት እኛ አንዱ ያለን ማህበራዊ እሴት የሶሻል ካፒታላችን ሰውን ለመጥፎ ነገር አንመኘው የፈለገ ጥቃት ቢሆን። ይሄ ነገር ምንድን ነው ያስታወሰኝ? ጠቅላይ ሚኒስትር ለገሰ ዜናዊ የሞቱ ጊዜ መለሰ ዜናዊ ድሮ በለገሰ ስለማውቀው ነው። እና ሄደን ባለቤቱን እናጽናና ብዬ ስብሰባ ላይ ስራ አስፈጻሚ ስብሰባ ላይ አንስቻለሁ መድረክ
ኦፊኮ ኖ የመድረክ ፓርቲ ዘ ላርጀስት ኮአሊሽን ግራንድ ኮአሊሽን የመድረክ አዘንኩም አፈርኩም። ምክንያቱም በተለይ በዚህ ሀገር ውስጥ ሰው ከመወተ ወዲያ ሞቷል፣ ከዛ በላይ ቅጣት የለም whatsoever። እና ሄደን ባለቤቱን እግዚአብሔር ያጥናሽ እንበል ብዬ ሳቀር ሁለት ሰዎች ክፉኛ ነው የተቃወሙኝ። እኔ ስም ማንሳት አስፈላጊ አይደለም። ያን ጊዜ ጀምሮ ነው ይሄ ሶሻል ካፒታሉ እየጠፋ ነው እንደሚሄደው እዚህ ሀገር ማለት የሰው ሞትም ፖለቲካ ሆነ፣ ሞትም ፖለቲካ ሆነ። አሁን ይሄን ሰውም ለሞትም መመኘት ከዛም አልፎ እንዲህ መናገር እንደው የዝቅተት የመጨረሻ ነው። የህብረተሰባችን ወዴት እየሄደ ነው የሚያስብልና እጅግ ህሊናን የሚሰቀጥጥ እጅግ የሚያስቆጭ ያ የተከበረ የሚፈቀር እና በሁሉም ዘንድ ተቀባይነት ያለው የመከባበር የመዋደድ በሐዘን ጊዜም አብሮ ሆኖ ሐዘንን የመጋራት የቆየ ልምዳችንና ባህላችን እዚህ ደረጃ ሲደርስ ያሳፍራልም ያሳዝናልም። ከዚህ ሌላ የተማሩ ሰዎች እንደዚህ የምትለይ ነገር የሃይማኖት አባቶችን ጨምሮ ነው የሃይማኖት አባቶች የሃይማኖትን የሚሰብኩ ሰዎች የሚያሳፍረው ደግሞ እሱ ነው። እኔ እዚህ ሀገር የሃይማኖት እንትን ሌላ ፕሮግራም አዘጋጅተን ብንመለስበትም ደስ ይለኛል። አንድ ጊዜ ለፕሮፌሰር በየነ የመድረክ ዋና ጸሐፊ ሆኜ ያቀረብኩት ሀሳብ ትዝ ይለኛል። ስለ ሃይማኖት የኢትዮጵያ ሃይማኖት ተቋማት ጽህፈት ቤት ድረስ ሄጄ ደብዳቤ ይዤ ሀገሪቷ ስትጨነቅም፣ ስለዚህ ከሃይማኖት አባቶች እንዲህ አይነት ነገር ከነሱ አፍ እንዲህ አይነት ነገር ሲወጣ በእነሱ ምላስ እንዲህ አይነት ነገር ሲነገር ምንድን ነው የሚባለው? ወዴት እየሄድን ነው የሚለው ያሳፍረኛል። ስለዚህ የኢትዮጵያ ህዝብ አሁንም በሃይማኖቱ የሚያከብራቸውን ያህል እያከበራቸው፣ ነገር ግን መጥፎ ነገራቸውንም ደግሞ መቀበል የለበትም ባይ ነኝ። መጥፎ ነገራቸውን ሲሆን እንዳውም መንገር ነው። እርሶ እኛን ያስተምራሉ፣ እኛን ይመራሉ፣ እኛን ከመጥፎ ድርጊት እንድንመለስ ያደርጋሉ ስንል እንዴት እንዲህ ሆነው ይገኛሉ ብሎ መውቀስ ማነጋገር ተገቢ ነው የሚመስለኝ እኔ። ስለዚህ እንደው በፍጹም ህዝባችን በዚህ ምክንያት ኑሮውም ሆነ ለአስተዳደሩም ሆነ ለጋራ እድገቱም የሚያደርገውን መተባበርና መተሳሰር በተሻለ ሁኔታ እንዲቀጥል እንጂ በዚህ እንዳይፈታና እንዳይረታም አደራ። የፖለቲካ መለካከቶች አሉ። ሰው የፖለቲካ ልዩነት ሊኖር ይችላል። መኖርን እየተመኘውለት የፖለቲካ ልዩነቴን ማሳካት ይቻላል። ግን ማሸነፍ ነው መጥፋትን እንደ ሰው እየተመኙ የፖለቲካ ልዩነት ማሳካት አትገቡ። ከዚህ ጋር ተያይዘው ደግሞ የሐሰት መረጃዎች ይሰራጫሉ። ህዝቡ የሐሰት መረጃዎች ሰለባ እየሆነ ነው። እውነቱን ለመናገር እውነተኛ የመረጃ ምንጭ ልክ ምንድን ነው? እስኪ ምንድን ነው መፍትሄው አሁን ለዚህ ነገር? እኔ በእኔ በኩል የሚገባኝ የፖለቲካ ልዩነት ይኖራል፣ የሀሳብም ልዩነት ይኖራል። ያንን እያከበሩ በመነጋገር በመተቻቸት በመደማመጥ ፖለቲካውን ማስኬድ ይቻላል። ይሄ በፖለቲካ ሀሳቡ ሰውን ባልሆነ መንገድ መስደብ፣ ያልሆነ ነገር ለሰው መመኘት እና የመሳሰሉት ባህል በእውነት መቀጨት አለበት፣ መቅረትም አለበት። በተለይ ወጣቱ ይህንን በደንብ እዚህ ፌስቡክ ላይ የሚውለው በአብዛኛው ወጣቱ ስለሆነ ይህን ጥንቃቄ ሊያደርግበት ይገባል። ፌስቡክ በአግባቡ ቴክኖሎጂን በአግባቡ ካልተጠቀምንበት ዲዛስተርስ ነው፣ አጥፊም ነው። ይህንን ማወቅ አለብን። አገርን ለመበተን ፌስቡክ ቴክኖሎጂን እንዲህ መጠቀም የሰይጣን ስራ ነው። እኔ ሌላ ምንም የተለየ ነገር የለኝም። ይህንን የሚያደርጉ ሰዎች ደግሞ ተኝተውም የሚያድሩ አይመስለኝም። ምክንያቱም ጭንቅላታቸውም ራሱ ሀውንት ያደርጋቸዋል፣ ይቆጠቁጣቸዋል። እና ይህንን እንደው ይህን የሚያደርጉትም ሰዎች ከዚህ ቢቆጠቡ ለዚች ሀገር አይበጅም። እች ሀገር ተበትና፣ እች ሀገር አልሆነ ነገር ውስጥ ገብታ የምናተርፈው ነገር የለም። ለልጅ ልጆቻችን ስቃይ ማትረፍ እንጂ፣ ለልጅ ልጆቻችን መከራ ማትረፍ እንጂ፣ ለልጅ ልጆቻችን የተዘጋ መንገድ ማቆየት እንጂ የምናተርፈው ነገር የለም። እና ከዚህ ቢቆጠቡ መልካም ነው ላለን። ሌላው ከዚሁ ጋር ተያይዞ የሰላምና የጸጥታ ጉዳይ እንግዲህ ሁሌ የውይይታችን ዋናው አጀንዳ ነው። እዚህ በተለያየ መድረክ ስናወራ በኦሮሚያ አሁን ሁኔታዎች እየረገቡ ነው ያሉት። በምዕራብ ኦሮሚያ፣ በደቡብ፣ በጉጂ፣ በቦረና አካባቢ
እንዲሁም በተወሰኑ የአማራ ክልል ውስጥ በትግራይ ክልል ማውን ሁኔታዎች እየረገቡ ነው ያሉትና ምንድነው እንደው መንግስት በጣም ትግስተኛ ነው ወይስ መንግስት ደካማ ነው ወይስ መንግስት ፈሪ ነው? ለምንድነው ይሄ ነገር አንድ ቦታ መቆም ያልቻለው? ምንድነው የዚህ የጸጥታና ሰላም ችግር በአንድ ሀገር ውስጥ የራሱ የሆነ ባህሪ ስላለው አስቸጋሪ ነው። ምክንያቱም ካንተው ሰው ጋር ነው የምትዋጋው። ለሊት አንተን ሲወጋ አድሮ ቀን ተቀላቅሎ ልብሱን ቀይሮ ካንተው ጋር ይቆያል። ስለዚህ ለይተህ ኤክስፒሪያንስ ተይ የምትለይበት እንትን የለም። የሲቪል ወሪየርስ ቨርስ ጦርነት አንዱ ትልቁ ችግሩ ይሄ ነው። የሚሊተሪ ሳይንስ ሰዎች ሊያርሙ ይችላሉ። ለኔ እንደሚገባኝ ግን አንዱ ችግር ይሄ ነው። ሌላው ህብረተሰቡ ሰላምና ደህንነቱን ጸጥታውን ለማስከበር ራሱ ህብረተሰቡ ነው ኃላፊነት ያለበት እኔ ከማንም በላይ። ምክንያቱም ከማን ጋር እንደሚኖር ማን ከየት ወጥቶ ወዴት ከጎረቤቱ ካጠገቡ ወዴት እንደሚሄድ ምን ሲሰራ ውሎ እንደሚገባ በበለጠ ሁኔታ ከየትኛውም አካል በላይ ሊያውቅ የሚችለው ህብረተሰቡ። ህብረተሰቡ የራሱ ሰላም እንዳይናጋ የራሱ ሰላም እጦት እንዳያስቸግረው የራሱን ስራ መስራት አለበት ባይነኝ እኔ ከመንግስት ጋር ሆኖ። መንግስትን ደግሞ ጥፋት ያለበትንም ደግሞ እንደዚሁ መንገር አለበት። ህብረተሰቡ ስብሰባ ላይ ሲገናኝ ይሄ ብድግ ብሎ በመሳደብ ሳይሆን በአግባቡ ስነ ስርዓት ባለው መንገድ ይሄ ጥፋት አለባችሁ ብሎ መንገር መቻል አለበት። ስለዚህ ሰላም በዚህ ሀገር አንድኛው ሊመጣ የሚችልበት ሁኔታ የህብረተሰቡ አካባቢውን መጠበቅ ነው። ምዕራብ በለው ምስራቅ፣ ደቡብ በለው ሰሜን፣ ይሄው ነው። የትም ትግራይ ሆነ ምዕራብ ኦሮሚያ፣ ጉጂ ሆነ ቦረና፣ ጅማ ሆነ ኢሉ አባቦራ ህብረተሰቡ እዛው ያለው ህብረተሰብ እያንዳንዱ ስለሚታወቅ ምን ይሆን እንዳለ ስለሚያውቅ የራሱን ሰላምና ጸጥታ ለመጠበቅ አስፈላጊውን እርምጃ መውሰድ አለበት። አስፈላጊውን ክትትል ማድረግ አለበት። አስፈላጊውን የህብረተሰብ የጋራ ምክክር ማካሄድ አለበት ስለ ሰላምና ስለ ጸጥታ። ይሄ አንዱ ነው። ሌላው የመንግስት አካላት ስራቸውን በአግባቡና በትክክል መስራት አለባቸው። ሁሉም የመንግስት አካላት የሚገባቸውን ያህልና መስራት ያለባቸውን ያህል ይሰራሉ ብሎ መናገር ያስቸግራል። ሁሉም ደግሞ አይሰሩም ማለትም አይደለም። ስለዚህ የት ጋ ነው ድክመታችን ብሎ በመነጋገር ምን ስላልሰራን ነው ይሄ የሆነው ብሎ በመጠያየቅ የት ላይ ነው የተሳሳት ነው ብሎ ራስንና የራስን ስራ በመገምገም ሁሉም የጸጥታ አካላትና የመንግስት አካላት የራሳቸውን ድርሻ መወጣት አለባችሁ። አገር የግለሰብ አይደለችም። አገር የሁላችንም ናት። እኔ አይመለከተኝም እኔ ምን አገባኝ ብዬ ዝም ካልኩ አገሬን በድያታለሁ ማለት ነው። እኔ ይመለከተኝ ማን አንተን ይመለከታል? ማንኛችን የሀገራችን ጉዳይ ይመለከታል? ስለዚህ የምንችለውን አስተዋጽኦ እንደዚህ በዚህ አይነት ሚዲያ እና አጋጣሚ ስናገኝ ጥሪ ማድረግ አለብን። የኢትዮጵያ ህዝብ ሰላሙን አስከብሮ የመንግስትን የስህተት ጎኖች በቀደም እንዳልኩት በተገቢው ቋንቋ እየወቀሰ እየነገረ ስህተቱን እቺን ሀገር በጋራ መጠበቅ አለብን እንጂ አይ የነከለ ስራ ነው እኔ ምን አገባኝ አገርን የትም አያደርስም። እኔ እንደሚመስለኝ እስከዛሬም አላደረሰም። ሁላችንም መጣል ያለብንን የራሳችንን ሰበዝ መጣል አለብን እዛ ቤት ክናል። አሁን ይሄን እንግዲህ ወደ ሚቀጥለው ጥያቄ ያመጡኝ ነው እያሳጠር ነው የሚለው የሀገራዊ ምክክር መድረክ ኢትዮጵያ ውስጥ እንግዲህ አሁን ለምናወራው ሁሉም ነገር እንግዲህ የመወያይ መድረክ ነው እየተፈጠረ ይሄዳል ብለን እናስበውና አንደኛ የሀገራዊ ምክክር መድረክ ማለት ምን ማለት ነው? ከዚህን ጀምርና ወደ ሚቀጥለው ጥያቄዎች ይገባል ነው። መልካም። እኔ እስከሚገባኝ እንግዲህ አገራዊ ምክክር መድረክ ባለፈው ጊዜ በኦሮምኛም እንዳልኩት ብዙ ጊዜ ስንጠይቀው የቆየ ነው እና የጋራ የሆነ መግባባት የጋራ መግባባት ናሽናል ኮንሰንሰስ የሚሉት ፈረንጆቹ ይሄ መፈጠር አለበት እዚች ሀገር ውስጥ የዚችን ሀገር ፖለቲካ ለመለወጥ መነጋገር አለብን ብለን ስንጠይቅ ብዙ ጊዜ ሲሾፍብን የነበረ ነው። ማን ከማን ተጣላ
ይሄ ባልና ሚስት ጉዳይ አይደለም እንደዚህ እየተባለ በአገር ጉዳይ ሲቀለድ ነበርኩ ፓርላማ ውስጥ ሆኜ ስንጠይቆ የቆየ ነው ነው ህብረት በእኔ ነበርኩበት ፓርቲ በግድ ብራ እንኳን በሩና እንኳን አክቶ ያዴ ግን አንድ ምክክር ጀምረን ነበር በ98 ባልሳሳት ከነ አቶ በረከት ስምኦን ጋር እና አንድ ሶስት ወርደና አስገደነው ነበር የመከክሩን ሞዳሊቲዎች አውጥተን ምን ምን እንደምናይ በኋላ ያው አጼ በጉልበቱ ስለነበሩ ከሞዳሊቲያችን ውጪ እንደ ልደቱን አምጥተው ሰነቀሩና ተቋረጠ እኛ ጥለን ወጣን ስለዚህ ይሄ ነገር ድሮም ስንጠይቅ የኖርነው ነገር ነው ስንጠይቅ የኖርነው ነገር አሁን ደግሞ ሁኔታዎች ቢፈጠሩበት የፈለገው ድክመት ሲኖርበት በፈለገው አይነት ይምጣ እዛ ላይ ተገኝቶ የራስን አስተዋጽኦ አነሰን በዛ ማድረግ እኔ አስፈልጊ ነው ብዬ ነው የምወስደው ስለዚህ የሀገራዊ ምክክር ማለት ለኔ እስከሚገባኝ የሀገራችን መሰረታዊ ችግሮች ምንድናቸው ብሎ ነክሶ ማውጣትን ይጠይቃል እነዚህን አግራዊ የሆኑ መሰረታዊ ችግሮች ነክሶ በማውጣት ሁሉም ይመለከተኛል የሚለው አካል ኦል ስቴክሆልደርስ የበኩላቸውን አስተዋጽኦ እንዲያደርጉ በማድረግ መድረኮችን በማመቻቸት ሁሉንም አጀንዳ በደንብ አንስቶ አድቆ በመነጋገር መወያየት ማለት ነው ባጭሩ ነው ስንለው እነማን ናቸው እንግዲህ አሁን ያገረ የምክክር እነማን ነው ማካተት ያለበት እነማን ነው ማካተት የሌለበት እኔ በጣም ረጅም ሊስት ነው የሚሆነው ግን እንደ መሰረታዊ የምላቸው የፖለቲካ ድርጅቶች መሳተፍ አለባቸው ሀገራዊ የሆነው የፖለቲካ ድርጅቶች የሃይማኖት አባቶች ከሁሉም ሃይማኖቶች ኢንክሉዲንግ ይሄ እኛ ምንጠራቸው ክርስቲያን እስላም ወይም ደግሞ የፕሮቴስታንት ቸርችስ ወይም ደግሞ የካቶሊክ የምንለው ብቻ ሳይሆን ዋቅፈታም ሌላም አማኝ አይነት ካለ ሁሉ የሚሳተፉበት መሆን አለበት ሌላው የታወቁ የተለያዩ ስርዓቶች በየጎሳው ጉዳዩን የሚመለከተ ላይ አባገዳዎች ለምሳሌ ቢቻል ከሁሉም የሀገር ሽማግሌዎች አባገዳዎች ወጣቶቹን የሚወክሉ ኢቨን ኢንዲቪጁዋልስ ደግሞ ሊኖሩ ይችላሉ በጣም አስፈላጊ የሆኑ ህብረተሰቡን የሚያግባቡ ህብረተሰቡ የሚያዳምጣቸው ህብረተሰቡ የሚቀበላቸው አሉ በየአካባቢው በየቀበሌው ብትሄድ ሁሉም ቀበሌ ባናካል ከየዞኑ ከየምኑ ወይም ደግሞ እንግዲህ ኮሚሽኑ በሚያወጣው መመረመት ትልቁ ነጥብ ለኔ ምንድነው ይሄ ምክክር ግራስ ሩት ሌቭል ታች መድረስ አለበት እታች የሰዎች ጊዜ ወስደው በየቀበሌያቸውም ሆነ ወይም ኮሚሽኑ በሚያወጣው የሴታፕ መሰረት መወያየት አለባቸው መነጋገር አለባቸው ያ ነው በደንብ መሬት መርገጥ ያለበት ብዬ ነው ማነሳውና ለዚህ በደንብ ዝግጅት ይፈልጋል ለዚህ በደንብ ሙያው ያላቸው ፍርዛት ማተር ሁላችንም የምንችለው ነው ያለ ኮንትሪቢዩት ልናደርግ እንችላለን ይገባናል አንዳንድ ሰዎች አሁን ሀገራዊ ምክክር አያስፈልግም የሚሉ አሉ ምክንያቱም እንደ እርቅ የሚወስዱት አሉ ሀገራዊ ምክክርና የፖለቲካ ሰዎች ብቻ ውይይት አድርጎ የሚያስሉት አሉ። የኤኬሌ ፖለቲካ ድርጅት ከሌለበት አይሆንም እና ኤኬሌ ከሌለበት አይሆንም የሚሉ አሉ። ሌላው ምን ለማሳካት ነው አሁን እርሱም ለሰውም ግልጽ እንዲሆን ለተወሰኑት ሳምንታት ያው ኮሚሽኑ እየሰራ ያለው ስራ በተጨማሪ ብዙም ህዝብ ያወራበት አይደለም ያገራው መከክሩ ነገር ነው ብዙም ሰው ያወራበት አይደለም ምን ለማሳካት ነው ዋና አላማ መሆን ያለበት እኔ ኮሚሽኑ ትልቁ ነገር መሆን ያለበት ቅድም እንዳነሳሁት የዚህችን ሀገር መሰረታዊ ችግሮች ተነክሰው እንዲወጡ እንዲለዩ እንዲታወቁ የማድረግ ነው የፖለቲካ ፓርቲዎች ጉዳይ ብቻ አይደለም የፖለቲካ ሰዎች ኢንዲቪጁዋልስ ጉዳይ ብቻ አይደለም የመንግስት ጉዳይ ብቻ አይደለም ሀገራዊ ጉዳይ ነው ይሄ ሀገራዊ ጉዳይ የሀገራችን መሰረታዊ ችግሮች በደንብ አይደንቲፋይድ እንዲሆኑ ተነክሰው እንዲወጡና እነሱ ለህዝብ ከታወቁ በኋላ የለም ይሄ ይቀራል የሚለውን ደግሞ ህዝቡ እንዲያክልበት አኮሞዴት ማድረግ መቻል አለበት የሀገራዊ ምንጥቅ ያ ከታወቀ በኋላ በሱ ላይ የሚካሄደው ውይይትና ምክክር
የሚያመጣውን ውጤት ወደ አገራዊ ተግባራዊነት ህግነት ኢምፕሊመንቴሽን መውሰድ ነው። ይሄ ነው አስፈልግም የሚሉ ሰዎች ምን አማራጭ እንዳላቸው አላውቅ ቢነግሩን ጥሩ ነው። ይሄ አማራጭ አለና ለለም ያስፈልግም። እኔ በዚህ በመላሴ አገራዊ ምክክር ይኖር መኖር አለበት ብዬ የህዝብ ተወካዮች ምክር ቤት ውስጥ ሳበራ የቆየው ሰውዬ ዳሬ ደሞ ያንን አያስፈልግም የሚልበት ምላስም ህሊናም የለኝ። አሁን እርሶ ለረጅም ጊዜ እዚህ ሀገር ፖለቲካ ውስጥ እንደቆዩ የፓርላማ ምክር ቤት አባልም ነበሩ እንደነገሩን ከሆነ በመድረክም አጀንዳ ነበር አገራዊ ምክክር ቤት እርሶ በነበሩበትና እንደው ምክክር የሚያስፈልግበት እንደው አንድ ሁለት ነጥብ ምን ምናቸው ብለው ያስባሉ? ዋና ዋና ወጭ የዚህ ሀገር ዋና ዋና መሰረታዊ ነገሮች ምን ቀደም እንዳልኩ ብዙ ሊስቶቹ ብዙ ሊሆኑ ይችላሉ። አሁን አንዱ ትልቁ የፌደራል አደረጃጀታችን አንዳንዶቹ በፍጹም አያስፈልግም የሚሉ አሉ። አንዳንዶቹ ደግሞ ነው ይሄ ያስፈልጋል ግን ሾርት ካሚንጎች ጉድለቶች አሉበት እየታረመ መስተካከል አለበት የሚሉ አሉ። ህገ መንግስት ቀደዱ ደግሞ የሚሉ አሉ። የለም ይሄ ህገ መንግስት አይቀደድም የራሱ ችግሮች ቢኖሩትም በሱ እየተመራ ነው አገር ያለችው ዛሬ በሱ ነው። ፓርላማ ውስጥ ሆነን ይሄንን ነው ስንል የነበረው ቀደም ባልኩ ባነሳው ለድርድር ያሻሻልናቸው አንቀጾች አሉ። በእውነት በዛ ድርድር በዛች በሶስት ወር ድርድር ብዙ ነገሮች ስለምርጫ በተለይ ያሻሻልናቸው ነገሮች አሉ። ምርጫ ጉዳይ ራሱ አንዱ ትልቁ ነው። ሌላው አሁን ለማታ ስል ነው ቀማኝ ምርጫ አንዱ ትልቁ እንትናችን ነው የምርጫ ጉዳይ። ኢቭን የምርጫ ሲስተማችን ይሄ የአንግሎ ሳክሰን ስታይል የሚባለው ፈርስት ፓስ ዘ ፖስት የሚሉት 50 ፕላስ 1 ኢት የፐብሊክ ኢንትረስት ነው ወይስ ወያኔ አምጥቶ የጫነብን ኢህአዴግ የጫነው ነው እስከሚገባል? ኢንፋክት ጽፌበታለሁ። ሌሎች እንትኖች አሉ። ይሄ ፕሮፖርሽናል ኤሌክትራል ሲስተም የሚባል አለ። ኖት ኦንሊ አንግሎ ሳክሰን ፈርስት ፓስ ዘ ፖስት ብቻ ሳይሆን ፕሮፖርሽናል አለ፣ ኮንሰንሴሽናል የሚባል አለ። ሌሎች ከነዚህ የትኛው ነው ለኛ ህብረተሰብ ለኛ ሶሻል ፋብሪክ የሚመጥነው የሚሆነው እና ዩ ኖ ቺና ሀገር ሊያሻግራት የሚችለው በምርጫ ውስጥ በዲሞክራሲ አተገባበር ውስጥ የሚለውንም አንዱ መሰረታዊ ጉዳይ ነው ይሄንን ማየት ያለብን። እነዚህ እንግዲህ ይቀጥላል ብዙ ሊስት ሊሆን ይችላል። ይሄ ሀገራዊ ምክክር ድሮም ሲጠየቅ ነበር። አሁን የተለያዩ ፖለቲካ ድርጅቶች ሲጠይቁ ነበር። አሁን ያው ሄዶ መቼም ነው ከዚህ ተወሰነ ቦታ የሚጀምረው እያሻሻሉት እያሰፉት ይሄዳሉ እና ይሄ እንደተጠበቀ ሆኖ አንዳንድ ድርጅቶች በተለይ እርሶ አባል የነበሩበት የኦፌኮ እና ከዛ ጋር ተያዥ ሆኖ አንዳንድ ድርጅቶች ከሀገራዊ ምክክሩ ራሳቸውን አገለለው ለምን ብሎ ያስባሉ? እኔ እውነቱን ለመናገር አሁን ኦፌኮ ውስጥ ስለሌለው ለምን እንደሚያገሉ አላውቅም። እነሱ ነው እንግዲህ የሚያቀርቧቸው ምክንያቶች ካሏቸው ይሄ ሲሉ ያኔ ህዝቡ ጀጅ ያደርጋል። እኔ አሁን እንደ ግለሰብ ፖለቲከኛ እዛም ውስጥ ሆኜ የተነሳበት ጊዜ አጀንዳ ትዝ አይለኝም። አገራዊ ምክክር እንሳተፍ የሚለው ነገር ምክንያቱም እንትን ውስጥ አለን የፓርቲዎች ምክር ቤት የሚባል ውስጥ አለን። እንዳውም አይ ቲንክ የፓርቲያችን ሊቀመንበር ሰብሳቢ ነበሩ ኦር ሴክሬታሪ። ስለዚህ ወደዛ ለመሄድ ነበርና አሁን ምን ምክንያት እንዳላቸው አላውቅም። ዋቴቨር ዘ ኬስ እኔ የማበረታታው መሳተፍ ነው። አጀንዳችንን ቴብል አድርገን የኢትዮጵያ ህዝብም እንዲገመግመን የኢትዮጵያ ህዝብም የምናቀርበውን ችግርና የምናቀርባቸው ነጥቦች በዚህ በዚህ ምክንያት ነው የማንሳተፈው የምንለውን እንዲገመግመን እንዲተቸን ልክናችሁም እንዲለን ልክ አይደላችሁም እንዲል መሳተፉ ይበረታታል ብዬ ነው ማምነው። እንደ ግለሰብ አሁን ኦፌኮን አልወክልም። በማለት እንግዲህ እርስዎ የድርጅቱ አባል ነበሩ ነግረውኛል። አሁን ማንኛውም የፖለቲካ ድርጅት አባል አይደሉም እና በዛ በማንኛውም ድርጅት ወክሎ አይደለም ራሱ ወክሎ ነው እና እንደው ለምንድን ነው ከድርጅቱ አባልነት የለቀቁት ሲጀመሩ ነው? በፍላጎት ነው? በግፊት ነው? ብዙ ፖለቲካ ስለሆነ እዚህ ሀገር እንደዚህ አይነት ነገሮች የእርሶን አስተሳሰብ የእርሶን እዛ ድርጅቱ ስራሱ ከእርሶ ጋር መስራት የእርሶን አመራር የሚፈልጉ ሰዎች አሉ። ለምን ከድርጅቱ ለቀቁ የሚለውን እስኪ። እኔ ከድርጅቱ የለቀቅኩባቸው ብዙ ምክንያቶች አሉ ግን
ከሁሉ በላይ እኔ ኮሌክቲቭ ሊደርሺፕ የሚባል ይሄ የጋራ አመራር የሚባል ነገር በከፍተኛ ደረጃ ነው የማምንበት። የጋራ አመራር በብዙ ድምጽ አንድ አጀንዳ ላይ ብዙ ድምጽ የወሰነው ዩኒላተራሊ አንድ ግለሰብ ሲሽረው ከሶስት ጊዜ በላይ ሆኗል። ይሄ በእኛ ድርጅት ውስጥ ያው አሁን ያሉትም ስራ አስፈጻሚዎች ያውቁታል። ያንዳንዱን አጀንዳ ማንሳት አያስፈልግም። አንዱ ይሄ ነው። ሌላው አንድ ጋዜጣ መግለጫ የሰጠውበት ነሐሴ 19 ይመስለኛል በዘድማስ ኦፌኮና ኦነግ የሽግግር መንግስት አቋቋሙ የሚባል ነገር ከተማው እና እኔ አይደንት ነው ስንትላላውቁ ቢሮ ስብሰባ ላይ አንስቼ ይሄን ነገር አለንበት ወይስ የለንበት ካለንበት እንዴት አላወቅኩም እኔ በሚል እርሶ ስራ አመራሩስ ነበር ስራ አስፈጻሚ ምክትል ሊቀመንበር ነኝ አትሊስት ማውቀል ስለዚህ ሱን አንስቼ የድርጅቱ ምክትል ሊቀመንበር ሆነው ኦነግና ኦፌኮ በጋራ የሽግግር መንግስት መግለጫ ያወጣው አያውቁም ነበር አላውቅም ስለዚህ አለንበት ካለንበት እንዴት ኖርንበት ይሄን ግለጹልኝ አልኩ ከሌለንበት ደግሞ መግለጫ እናውጣል አንዱ ትልቁ እንትን ይሄ ነው ትልቁ ፖይንት ኦፍ ሌሎቹን ከወዲያ እየገፉ የመጡትን ኢንተርናል አንዳንድ ችግሮች ያው በመቻቻል ምን በማለት እስከ ዛሬ የቻልኳቸው እነዚህ ግን ካርዲናል ናቸው በፍጹም ልዘላቸው የማልችላቸው ናቸው በተለይ ይሄ የሽግግር መንግስት ማቋቋም የሚባለው ሌሎችም እንግዲህ ከዚህ ጋር የሚሄዱ መለስተኛ ነገሮች አሁን አንድ ነገር አለ አሁን ስለ ኦፌኮ ሆነ ስለ ኦነግ ሆነ ስለ ማንም ድርጅት ሆነ ስለ ብልጽግና ሆነ የመተቸት የማውራት የመጠየቅ እንደ ማንም ዜጋ እዚህ ሀገር ውስጥ እንዳለ ዜጋ መብት አለ እና ኦፌኮን ብዙ ሰዎች የተመሰረተበትን አላማ ስቷል የሚባል ነገር አለ ይሄን ነገር አይተዋል ወል such in the completely situal by ball and and የሚያወዛግቡ ነገሮች definitely ይታኛል ለምሳሌ ኦነግን ትቼ መግባት ስላልፈለኩ ነው ምርጫ ተብሎ ሲነገር ሰምቻለሁ እኔ ኦነግን ኦነግ ካልገባ አንገባ ምርጫ ያልንበት ስብሰባም ሆነ ያልንበት ቦታ ትዝም አይለኝ ኦፌኮ ኦነግ በስደት ላይ በነበረበት ጊዜ ምርጫ ሲሳተፍ ነበር ኦነግ እኮ ጫካ ያለ እኛ በስንት የገብተን የለም እንደ ምርጫ ባናሸንፍም 2097ቱን እንደዛ ጥሩ አይነት ያሸንፍንበትን ገብተናል 92ም ተገብቷል ፎርዛት ማተር ኦኤንሲ በነበረ ጊዜ አሁን ኦፌኮ የሆነው ኦፍዴንጋ በ2002 ገብተናል 2007 ገብተናል እነዚህ ሁሉ ውስጥ ኦነግ አልነበረም ከኦነግ ጋርም የሚያያይዘው ነገር ማይታየኝም እኔ ስለዚህ አንዱም ይሄ ነው እኔ እንደዚህ ተብሎ ሲነገር ውጪ ፓርቲው አመራር እኔ ለኔ እንትን ህሊና የሚቀበለው ነገር አልነበረም የኦነግ ሳይሆን የኦፌኮ በፍጹም የማይናወጥ አቋም በአንዲት ኢትዮጵያ ማዕቀፍ ውስጥ የኦሮሞ ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር ሆኖ በመታገል ማግኘት የሚገባውን ማግኘት አለበት የሚያዋጣውም ይሄ ነው የሚል ነው በፕሮግራሙ የሰፈረውና ይሄን ከሳተ ከመንገድ ወጥቷል። አሁን እንግዲህ አንድ ድርጅት የራሱ የሆነ ሉዓላዊነት አለው በኮሊሽን ማላንስ ማሁን እንደ ኦፌኮ የመድረክ አላንስ ነው ፈጥራችሁ ኦፌኮ ሉዓላዊነት መብቱ የተጠበቀ ነው ማለት ነው ከማንም ጋር ዲል ያረጋል ይሰራል ምን ይላል እና ያንደ ድርጅት ሉዓላዊነት አልተጠበቀም ማለት ነውና እንደው የአሰናለፍ መዘበራርቅን አልፈጠረም በደጋፊዎችና በአባላቶች ውስጥ ማለት ይቻላል ኢትስ ፖሲብል ይፈጥራል ዴፊኒትሊ ይሄ እንትን ኢንኩዚቲቭ የሆነ የጠያቂ የሆነው የህብረተሰቡ ክፍል ውስጥ ይፈጥራል ለምን አይፈጥርም በእኛም ኮንቴክስት በመጨረሻም እንግዲህ አቶ ገብሩ እስካገኙ ድረስ እርሶ የፖለቲካ ሰው ወይም ታጋይ የድርጅት አመራር እንደመሆኑ መጠን በዚህ ሀገር ውስጥ ረጅም ጊዜ ፖለቲካ ከተሳተፉ የኤሊቶች ምሁር ውስጥ ብዙ አስተዋጽኦ ካበረከቱ ሰዎች ውስጥ አንዱ ነውና ለረጅም ጊዜ በተለይ የኦሮሞ
ታሪክ ውስጥ አንጋፋ ሲም ያለው ኦሳ የሚባል የኦሮሞ ጥናት ድርጅት የሚባል በቅርቡ አቶ በቀለን ጋብዘው አቶ ጆዋርን እንዳይገኝ አደረጉትና መቼ ነው እንደዚህ አይነት ዲስክሪሚኔሽን እንደው ከዚህ ከእንደዚህ አይነት ኢንስቲትዩሽኖች ውስጥ የሚጠፋው? ትልቅ የሆነ ጥያቄ ያስነሳ ነው በተለይ ዲያስፖራ ባለው ማህበረሰባችን ውስጥና እንዴት ያዩታል? ወል እኔ ከሁሉ በፊት ለኦሳ ትልቅ ክብር ነው ያለኝ። የሚያወጣቸውን ወረቀቶች የሚያሳልፋቸውን ውሳኔዎች ሁሉ ቢትዊን ላይንስ ያነበብኩ መከታተል ሰው ነኝ። በቀደም ግን ይሄን አሁን ያነሳውን ነገር ሰማ አዝኛለሁ። በጣም በከፍተኛ ደረጃ ነው ያዘንኩት። ኦሳም አመራሩ እንግዲህ with all due respect for the leadership ይሄንን ሁኔታ እንዴት እንዳጤነው አላውቅም። ግን ሁለቱንም ወይ ባይቀበሉ ወይ ደግሞ ሁለቱንም ቢያስገቡ ነበር ትክክል የሚሆነው እንጂ እከሌን አንፈልግም እከሌን እንፈልጋለን። አቶ በቀለስ የአንድ ድርጅት ጓድ ነው ሲጠራ እዚህ ላይ መወሰን ለምን አልቻለም? እኔ ከጓዴ ጋር ካልሆነ በስተቀር ይህንን ጥሪ አልቀበልም ለማለት ነው። እንደታዛቢ አቶ በቀለን ብጠይቁ ይህን ጥያቄ ድሉ ካገኘን እንጠይቀዋለንና እኔ መስ ቦታ ሁኜ እንትን ልል አልችልም። ይሄ ነገር ምንድን ነው ያስታወሰኝ በ1997 ምርጫ እንዳሸነፍን የህብረት ጉባኤ ነበር ሜሪላንድ እና እዛ ተሳትፌ ወደ ካሊፎርኒያ ሄጄ አንድ የኦሮሞ ኮሚኒቲ አለ ኦክላንድ የሚባል ቦታ እና አንድ የኛ አካባቢ ልጅ እዛ ስብሰባ ላይ ይዞኝ ሄደ እና ትዝ የሚለኝ በተለይ አንድ ሰው ከየት ዞን እንደሆነ ማንሳት አልፈልግም በጣም ጮኸ። ለምን አመጣሁ በኦሮምኛ ነው ለምን አመጣሁ ይሄንን እከሌንም ቢብለን የለም እንደ ይሄኛው ለምን ታመጣዋል አሉ ኢየሱስን ተርተው እና what I said was በኦሮምኛ ጎበዝ ስለ ፖለቲካ ማውራት ባንፈቅድ እንዲሁ እንደናችሁ መባባል አንችልም ወይ ነው ያልኩት። and finally እዛ ተሰብሳቢ ማከል ልዩነት ተፈጥሮ ይቀመጡነቱን ነው ሰላም መባባል አለብን ተብሎ ተቀምጫለሁ እና ከዛ መልእክቴንም አስተላልፍ ያለው ያ መጀመሪያ የተቃወመኝ ሰው ግን ሮጦ ነው የወጣው ስብሰባው ነው ቁጭ በል አንተን ብትሰማ ደስ ይለኛል ብዬ he didn't because I don't know you want to see it ትቶ ወጣ። ስለዚህ እኔ አሁንም ሁለቱም መግባት አለባቸው ብሎ ቢወስን ኦሳ ጥሩ ነበር ለኔ you know ሁለቱም የኦፌኮ ስራ አስፈጻሚ ናቸው አቶ በቀለ ተቀዳሚ ምክትል ሊቀመንበር ነው ይሄኛው ደግሞ ምክትል ሊቀመንበር ነው። ስለዚህ these are high ranking officials OFC ነው። ስለዚህ ሁለቱን ማስገባት ነበር። ይሄ አሳዝኖኛል ለኔ በግሌ። እንደዚህ አይነት ዲስክሪሚኔሽኖች በተለይ በዲያስፖራ ውስጥ አሉ ድሮም ነበሩ አሁንም አንዱ ማሳያ ነው ማለት ነው። በኮሚኒቲ ውስጥ በፖለቲካ አመለካከት ሰውን ዲስክሪሚኔት ማድረግ ሂዩሚሌት በቃ አለ አይደለ ለማዋረድ የሚሰሩ ስራዎች አሉ። ሰባዊነት የማይሰማው ግሩፕ አለ በቃ አንተ የሆነ ፖለቲካ አመለካከት ካለ ወይም ደግሞ የሆነ እንትን ካለ ሙቭ ነው ግሩፕ ይሰራና ሶ እንትን ያደርጋሉና ማሽ ነው የሚቆመው። እንደው ምን መልእክት ያስተላልፋሉ አሁን ለዲያስፖራው? በጣም ጥሩ ጥያቄ ነው። እንደው ሄስቲ ጀነራላይዜሽን ፈረንጆቹ የሚሉት እንደው አናጠቃልልም። በጣም ጥሩ ሰዎች ጥሩ አመለካከት ያላቸው ለሀገራቸው ለህዝባቸው ያለምንም መታከት የሚለፉ ሰዎች አሉ። የዛኑ ያህል ደግሞ የሰውን ስም በማጠልሸት ብላክሜል በማድረግ ያልሆነ ነገር በመለጠፍ የተካኑና ለዚህ የተፈጠሩም ደግሞ ሰዎች አሉ። እዚህ ሀገር ውስጥ ነው ግማሾቹ እዚህ መንግስት ስር ሲሮጡ ከርሞ ሲያገለግሉ ከርሞም ተለውጠው ሌላ ሆነው የሚቀርቡ አሉ። እኔ አንድ ጊዜ አንድ እንትን አውጥቻለሁ የዘንድሮ ጅብ ደግሞ ወደ በሚያውቁት ሀገር በቁርበት አንጥፉልኝ ይላል። ድሮ የሚባለው የነበረው ጅብ በማያውቁት ሀገር ቁርበት አንጥፉልኝ ነበር። የምናቃቸው ሰዎች ማን ምን እንደሆኑ የምናቃቸው ሰዎች በተለይ እድሜ ጠገብ የሆኑ ሰዎች የምናቃቸው ሰዎች ተገልብጠው ሌላ ሲሆኑ እኔ what is going on የሰው ልጅ ምን እየሆነ ነው ብዬ ራሴን ጠይቃለሁ። እና
እኔ ለማንኛውም ኢትዮጵያዊ የማስተላልፈው ስድብ ሰውን ድዋርፍ ማድረግ ይሄ ማዋረድ ብላክሜል ማድረግ ለማንም አይጠቅም ለማንም አይጠቅም የሐሳብ ልዩነት ይኖራል ይኖራል የፖለቲካ ልዩነት ይኖራል ይኖራል በመከባበር በሰለጠነ መንገድ መነጋገር እንጂ ወይም ደሞ ያለ መነጋገር እሱ ኮንት ነው ያለ መነጋገርም እኮ ይቻላል አሁን በቀደም አንድ ጋዜጣ አዘጋጅ የነበረ ጋዜጠኛ እኔንም ሰድቧል እንት ላይ ፍርፋሪ ፈልገው ነው እኔ እንግዲህ እስከዛሬ ብልጽግና ነነጋገር ማላቅም ፍርፋሪውን ማላቅም እሱ ያቃተ እንደሆነ በዚህ አጋጣሚ አንተው ብላ ፍርፋሪውን ብለው ነው የሚሻለው እንጂ ይሄና ስለዚህ የሰለጠነ ፖለቲካ ይሄ ነው አንድ መጥፎ ነገር የወረስ ነው አም ሶሪ ቱ ሴይ ከመይሶንና ከያፓል በዛን ጊዜ አንተ ሊቶናል ምንድነው የሚደረገው መሰለ ዝም በለ ሶሻል ማህበራዊ ግንኙነት ከያፓ ሰው ጋር ካልኩ እንደ አናርኪስት ሆነኩ ትባላል ከአንዱ መይሶን ጋር ደሞ እንደ ፊዲስት ነው ይባላል ያ መጥፎ እንትን ካልቸር ማለት ነው ምን ያ መጥፎ አቲቲዩድ እየወረደ ነው የመጣው ዩ ኖ እንት ስለዚህ ይሄን ማስወገድ ማቆም አለብን ያውም ደግሞ የሰለጠነው ዓለም ውስጥ እየኖር እሱ እኮ ነው እንዴ የሚያሳዝነው እኮ እሱ ነው የሚያሳፍረው እሱ እኮ በሰለጠነው ስቴት ውስጥ የሌላውን የሰለጠነ ፖለቲካ ባይኑ ያየ በጆሮ እየሰማ ወደ ራሱ ሲመለስ እና እኔ ይሄንን ለማንም አይ ለትውልድም አይደለም سنናገርም ስናዛም you know አለ ወይ ፖለቲካ እኮ አትቃውም የሚል የለም the funny thing እኮ የፖለቲካ መሪዎቹ የኛ ሀገር አንዱ ችግር የፖለቲካ መሪዎቹ ራሳቸው አይዲያዎቹን ከተቃወምክ በቃ አንተ ልክነሽ እንትን እንዳደረክ ነው የለም ይሄ ሐሳብ አያዋጣንም አያስገደም እያልክ ብትናገርም ይሄንን political culture ጣም መጥፎ የሆነ political culture ማስወገድ አለብን ካልበለዚያ የዚህ ሀገር ፖለቲካ እየተበላሸ ይላል በጣም በጣም አመሰግናለሁ አቶ ገብሩ ገብረ ማርያም ጥሩ ውይይት ነበር ያደረግነው ነው ተናጭር ጥሩ ውይይት እኔም በጣም ነው ማመሰግነው በእውነት በዚህ ሀገር በዚህ ያለችበት በሁኔታ ውስጥ እንዲህ አይነት እድል ሰጣችሁኝ ለኢትዮጵያ ህዝብ ለማከብረውና ለምወደው ኢትዮጵያ ህዝብ እንታክል እንደተነፈሰ ስላደረጋችሁኝ በጣም አመሰግናለሁ በጣም አመሰግናለሁ የተከበራችሁ የፕራይም ሚዲያ አዲስ መንገድ ተከታታዮች ከአቶ ገብሩ ገብረ ማርያም የቀድሞ ፖለቲከኛ የመድረክ የኦፌኮ አመራር ነበሩ በአንድ ወቅትም የፌደራል ፓርላማ የህዝብ ተመራጭ ሆነው ሲያገለግሉ ነበር ከሳቸው ጋር ለዛ